ሰላም እና ይስጥልኝ ውድና የተከበራችሁ የአዶሊስ ቤተሰቦች እንደተለመደው ሰዓታችንን ተጠብቀን በአዲስና በአስገራሚ መረጃ ከተፈ ብለናል አብራችሁን ቆዩ ማንነትህ እየጮኅብኝ የምትናገረውን እንዴት ለማን ግርማ ሰይፉ በመጣቂ አምሮ እንዲጻፈው ነው የሚያስገዛው ላቀርብላችሁ ነው ብያለሁ ጠቅላይ ሚኒስቴር አብይ አህመድ በተደጋጋሚ የሚሰብኩን የሰላም መንገድ ፍቅርና መተማመን መሰረት ያደረገ በአገር ጉዳይ የጋራ መግባባትን የሚፈጥር ነው የማያግባባ ነገር ሲፈጠር ደግሞ ልዩነቱን በመነጋገር ብቻ መፍታት ያስፈልጋል የሚል መንገድም ነው ይህ ቅዱስ መንገድ ነው ሰላም ፍቅር መደመር የሚሉትን ነገር ተከትሎ እጅግ ብዙ አበረታች እርምጃዎች መወሰዳቸውንም ሁሉም ያምናል ይሁን እንጂ ከጠቅላይ ሚኒስትሩ የጦር ኃይሉ አዛዥነት ጋር አልገጥም ያሉ ጉዳዮች እየተበራከቱ መምጣታቸውን እናስተውላለን በግሌ ጠቅላይ ሚኒስትሩ የወሰዷቸው ተጨባጭና መሬት የረገጡ አንዳንድ ጊዜም ለማመን የሚቸግሩ ተግባራትን አደንቃለሁ እንድንቆዘብ የሚያደርጉን ነገሮች ከዕለት ወደ ዕለት እየጨመሩ መምጣታቸው ግን የማይካር ነው የአገሪቷ ዜጎች ደህንነትን ለማስጠበቅ ኮፍተን ያለ አቋም መውሰድ አልቻሉ የሚለው ቅያሜ የጠቅላይ ሚኒስትሩ መንገድ ጥርጣሬዎች ከከተቱ ጉዳዮች ዋነኛው ነው ይህን ጉዳይ ከህገ መንግስቱ ጋር አንጻር ምን ማድረግ ይገባል የሚለው ማየት ያስፈልጋል የማንጸሪያ አሁን በስራ ላይ ያለው ህገ መንግስቱ የኛ አይደለም አይወክለንም የሚሉትን ሊያስደስት ይችላል ከዚህ ሻለ ማንጸሪያ ማግኘት ግን ለጊዜው አልተቻለም በግሌ በዚሁ ህገ መንግስት ጠቅላይ ሚኒስትሩን ብንመዝናቸው እግረ መንገዱንም የህገ መንግስቱን ጉለት ጠቆ ማድረገን ለማለፍም ይረዳናል ብያምኛለሁ የኢትዮጵያ ህገ መንግስት የህዝብን ደህንነትና ሰብአዊ መብት ከማስጠበቅ አንጻር በተለያዩ ርዕሰ ስር የሚከተሉትን ጉዳዮች ይደነግጋል አንድ የጠቅላይ ሚኒስትሩ ስልጣንና ተግባር በሚለው አንቀጽ 74 ህዝባር 1 ስር ጠቅላይ ሚኒስትሩ የሀገሪቱ ርዕሰ መስተዳደር የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ነው በሁለተኛም ደረጃ የፌደራል መንግስት ስልጣንና ተግባር በሚለው አንቀጽ 51 ህዝባር 14 ላይ ከክልል አቅም በላይ የሆነ የጸጥታ መረፍረስ ሲያጋጥም በክልሉ መስተዳደር ጥያቄ መሰረት የሀገሪቱ መከላከያ ሰራዊት ያሰማራል በሶስተኛም ደረጃ የህዝብ ተወካዮች ምክር ቤት ስልጣን ተግባር በሚለው አንቀጽ 55 ህዝባር 16 ስር በማንኛውም ክልል ሰብአዊ መብት ጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር በራሱ አነሳሽነትና ያለ ክልሉ ፍቃድ ተገቢውን እርምጃ እንዲወስድ ለፌዴሬሽኑ ምክር ቤትና ለህዝብ ተወካዮች ምክር ቤት የጋራ ስብሰባ ጥያቄ ያቀርባል በተደረሰበት ውሳኔ መሰረት ለክልሉ ምክር ቤት መማሪያም ይሰጣል በቁጥር 4 የፌዴሬሽን ምክር ቤት ስልጣንና ተግባር አንቀጽ 65 ህዝባር 5 ከህዝብ ተወካዮች ምክር ቤት ጋር በጣም ላይ ሰጡትን ስልጣኖች ያከናውናል ይላል በአምስተኛ ደረጃ የመከላከያ መሪዎች አንቀጽ 87 ህዝባር 3 ላይ ደግሞ የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከመጠበቅም በተጨማሪ በዚህ ህገ መንግስት መሰረት በአስቸኳይ ጊዜ አዋጅ የሚሰጡን ተግባሮች ያከናውናል በማለት ይደመደማል ታዲያ ብዙ ሰው የፌደራል መንግስት የሚባለው አካዲዮን ባለው ህገ መንግስት መሰረት ያለው ስልጣን ከላይ በተዘረዘሩት ድንጋጌዎች በግ የተገደበ መሆኑን መዘንጋት ብቻ ሳይሆን ገደብ የሌለበት አራጊ ፈጣሪ አድርጎ የመውሰድ ዝንባሌም ጎልቶ ይታያል በአምባገነን ስርዓት ውስጥ ላለፉት ዜጎች ይህ ብርቅ ላይሆን ይችላል በአገራችን የለውጥ ወጀብ ከታየበት መጋቢት 2010 ጀምሮ እጅግ ዘግናኝ የሆነ ሰብአዊ ቀውሶች አስመዝግበናል በአገር ውስጥ በእርስ በርስ አለመግባባት በተፈጠሩ ግጭቶች በተፈናቃይ ቁጥር መሪነቱን መያዛችንም ይታወቃል ከነዚህ የእርስ በርስ ግጭቶች ውስጥ አንኳሮቹን በማንሳት በመጥቀስ ከሚከተሉ ድንጋጌዎች አንጻር ምን ማድረግ ይቻል ነበር ብለን እንድፈትሽ ነጥቦች አስቀምጫለሁ የኢትዮጵያ ህገ መንግስት የህዝብን ደህንነትና ሰብአዊ መብት ከማስጠበቅ አንጻር በተለያዩ ርዕሶች ስር የሚከተሉትን ጉዳዮች ይደነግጋል አንድ የጠቅላይ ሚኒስትሩ ስልጣንና ተግባር በሚለው አንቀጽ 74 ህዝባር 1 ስር ጠቅላይ ሚኒስትሩ የአገሪቱ ርዕሰ መስተዳደር የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ነው በቁጥር 2 የፌደራል መንግስት ስልጣንና ተግባር በሚለው አንቀጽ 51 ህዝባር 14 ላይ ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልሉ መስተዳደር ጥያቄ መሰረት የአገሪቱን መከላከያ ሰራዊት ያሰማራል በቁጥር 3 የህዝብ ተወካዮች ምክር ቤት ስልጣንና ተግባር በሚለው አንቀጽ 55 ህዝባር 16 በማንኛውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር በራሱ አነሳሽነት ያለ ክልሉ ፍቃድ ተገቢውን እርምጃ እንዲወስድ ለፌዴሬሽኑ ምክር ቤትና ለህዝብ ተወካዮች ምክር ቤት የጋራ ስብሰባ ጥያቄ ያቀርባል
በተደረሰበትም ውሳኔ መሰረት ለክልሉ ምክር ቤት መመሪያ ይሰጣል። ቁጥር 4 የፌዴሬሽን ምክር ቤት ስልጣንና ተግባር አንቀጽ 62 ህዝባር 5 ከህዝብ ተወካዮች ምክር ቤት ጋር በጣምራ የተሰጡትን ስልጣኖች ያከናውላል ይላል። በቁጥር 5 የመከላከያ መሪዎች አንቀጽ 87 ህዝባር 3 ላይ ደግሞ የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከመጠበቅ በተጨማሪ በዚህ ህገ መንግስት መሰረት በአስቸኳይ ግዴታዎች የሚሰጡን ተግባሮች ያከናውናል በማለት ይደመድማል። ብዙ ሰው የፌደራል መንግስት የሚባለው አካል አሁን ባለው ህገ መንግስት መሰረት ያለው ስልጣን ከላይ በተዘረዘሩ ድንጋጌዎች በግ የተገደበ መሆኑን መዘንጋት ብቻ ሳይሆን ገደብ የሌለበት አራጊ ፈጣሪ አድርጎ የመውሰድ ዝንባሌ ጎልቶ ይታያል። በአምባገነን ስርዓት ውስጥ ላለፈን ዜጎች ይብርቅ ላይሆን ይችላል። በአገራችን የለውጥ ወጀብ ከታየበት መጋቢት 2010 ጀምሮ እጅግ ዘግናኝ የሆነ ሰብአዊ ቀውሶች አስመዝግበናል። በአገር ውስጥ በርስ በርስ አለመግባባት በተፈጠሩ ግጭቶች በተፈናቃይ ቁጥር መሪነቱን መያዛችንም ይታወቃል። ከነዚህ የርስ በርስ ግጭቶች ውስጥ አንኳሮቹን በማሳያነት በመጥቀስ ከሚከተሉ ድንጋጌዎች አንፃር ምን ማድረግ ይቻል ነበር ብለንም ፈትሽ። በሶማሌ ክልል የክልል አስተዳዳሪዎች ብሎም የፌደራል መንግስት መከላከያ አመራሮች ተሳትፈውበታል የሚባለውን በዋነኝነት የኦሮምኛ ቋንቋ ተናጋሪዎችን በማፈናቀል የተጀመረውን ስርዓት አልበኝነት በመጨረሻ ክልል ውስጥ ነዋሪ የሆኑትን ሶማሌ ያልሆኑ ኢትዮጵያውያንን መግደልና አብያተ ክርስቲያናትን በተደራጁ ወጣቶች ወደ ማቃጠል ድርጊት ሲሸጋገር የፌደራል መንግስቱ ምን ማድረግ ነበረበት? የክልሉ መንግስት ከላይ በተራ ቁጥር 2 የተገለጸውን አንቀጽ 51 ህዝባር 14 መሰረት አድርጎ ጥያቄ ሊያቀርብ አይችልም? ምክንያቱም ዋነኛው የወንጀል ድርጊት ተሳታፊ የክልሉ መንግስት አመራሮች በመሆናቸው ይህን ያደርጋሉ ተብሎ አይተበቅም። ስለዚህ በፌደራል መንግስት ጣልቃ የሚደረግበት ዋነኛው ህጋዊ መንገድ በክልሉ መስተዳደር ተዘግቷል። በመሆኑም የህዝብ ተወካዮች ምክር ቤት በወቅቱ በስራ ላይ አለመሆኑም እንደተጠበቀ ሆኖ አስቸኳይ ስብሰባ ጠርቶ ከፌደሬሽን ምክር ቤት ጋር በጋራ ከላይ በተራ ቁጥር 3 እና 4 ያለ ክልሉ ፍቃድ ጣልቃ መግባትና መከላከያ ሰራዊትን ማሰማራት ይቻላል። ሁኔታው ግን ቢሰጠው ፖለቲካዊ ቀውስ ይዞ ሊመጣ የሚችልበት እድልም ሰፊ ነበር። ክልሉን የሚመራውን ፓርቲ በማግባባት የፌደራል ጣልቃ ገብነት ጥያቄ እንዲቀርብ ማድረግ የግድ ነበር። በዚህ ጉዳይ ላይ አንድ ነገር ማስታወስ የግድ ይላል። ፖለቲካዊ ውሳኔው ይፋ ከመሆኑ በፊት መንግስት በአካባቢ ያለውን ሰራዊት ማንቀሳቀስ በመጀመሩ የትግራይ አክቲቪስቶች ነን የሚሉ ሰዎች ህገ መንግስቱ ተጣሰ፣ በክልሉ ጉዳይ ላይ ጣልቃ ተገባ፣ እንዲሁም ክልል መንግስቱ ላይ መፈንቅለ መንግስት ተካሄደ ሲሉም ነበር። የሶማሌ ክልልን እገነጥላለሁ የሚል ማስፈራሪያ ብንተወው እንኳን በዜጎች ላይ ያደረሰው ሰብአዊ ጉዳት እጅግ አሳዛኝ ነበር። በመጨረሻ አብዲሌ የሚባለውን ተጠርጣሪ ወደ ወይኔ አውርዶ ስለ አብሮነታችን የሚጨነቅ ሙስጠፌን ይዞልን ብቅ ያለ የፖለቲካም መፍትሄ ለማግኘት ተችሏል። ክልሉ መስተዳደሮች በእንደዚህ አይነት ነውረኛ ድርጊት መሪ ተዋናይ ሆነው ሲገኙ ህገ መንግስቱ በልዩ ሁኔታ ላይ ጣልቃ ሊገባ የሚችልበት ድንጋጌ እንዲኖረው በማድረግ አስፈላጊነቱ ግልጽ ሆኖ ተከስቷል። የሶማሌ ክልል ምክር ቤት በአንድ ፓርቲ የተያዘ ባይሆን ኖሮ የፌዴራል መንግስቱ ጣልቃ ገብነት ሳይጠበቅ በክልሉ ምክር ቤት ያሉ ፓርቲዎች ስልጣን ላይ ያለውን ፓርቲ አደብ ሊያስገዙት ይችሉም ነበር። የፖለቲካችን አደረጃጀት ክሽፈት በቅጡ ታስቦበት ሊታረምም ይገባል። ከዚህ ካልታረምን በድጋሜ ሌላ ሰብአዊ ኪሳራ እንደማይገጥመን ዋስትናም የለንም። ቅርቡ በአማራ ክልል በሰሜን ሸዋ አካባቢ የተፈጠረው ሌላ ዘግናኝ ሰብአዊ ቀውስም ነበር። አሁን ባለው አደረጃጀት ዞን ለክልል፣ ክልል ለፌዴራል የይድረሱልን ጥያቄ ለማቅረብ የሚወስዱ ጊዜ ለተፈጠረው ሰብአዊ ቀውስ መሰረታዊ ግድፈት መሆኑም በግልጽ ይታያል። የዞኑ መስተዳደር ተወካዮች ተቆጣጥረነዋል በማለት ጉዳዩን ባህር ዳር ሄደው አስረድተዋልም። ደርግ ኮሚቴ ወደ ቦታው ተልኮ ይገምግም፣ ከጠቅላይ ሚኒስቴር ቢሮ ሁኔታውን የሚያጣራ አካል ይላክ ሲባል ግጭቱ እንደ ሰደድ እሳት ሰፍቶ ስርዓተ አልበኞች ሰላማዊ ዜጎችን ሲያምሱም ከርመዋል። ቀናት ውስጥ ለደረሰው የህይወትና ንብረት መውደም እንዲሁም ለተፈጠረው የስነ ልቦና ጉዳት ዋና ተጠያቂዎቹ ይህን ስርዓት የዘረጉልን መሆናቸውም መታወቅ አለበት። የአማራ ክልል አቃተኝ፣ ድጋፍ ከፌዴራል ይደረግልኝ ያለው የዞንና የክልል ጸጥታ ኃይሎችም አቅም ፈትሾ በመሆኑ የፌዴራል መንግስቱን እጀ ሰባራ አድርጎታል። በህገ መንግስቱ አስቸኳይ ጊዜ ካልታወጀ በስተቀር በክልሉ የውስጥ ጉዳይ መከላከያ ጣልቃ የሚገባበት አግባብም አልተጠቀመም።
የፌደራል መንግስቱን መጎትኮት ካለብን ህገ መንግስቱን በቶሎ እንዲሻሻል ለማድረግም መሆን ይኖርበታል። የፌደራል መንግስቱ በክልል ችግሮች ጣልቃ ገብቶ የዜጎችን ህይወት ለመታደግ አፋጣኝ እርምጃ ከመውሰድ ውሳኔ ልክ በሌላ ጎረቤት ሀገር ውሳኔን መስጠት የተሻለ እድልም አለው። ለምሳሌ በቅርቡ የተፈጠረውን የመተከል አካባቢ ጉዳት እንውሰድ። እቱ አሶሳ የሆነው የክልሉ መንግስት ስለ ጉዳዩ መረጃ የሚያገኘው ከመተከል ዞን ሹሞች ነው። እነርሱ የራሳቸውን ጥረት አድርገው ጉዳዩን ለመደበቅ ጭምር ሲጣጣሩም ከረሙ። ጉዳዩ ፀሐይ የሞቀዋት ሲሆንባቸው ኮሚቴ ልከው ያጣራሉ። በዚህም መካከል የህዝብ እልቂት በየቀኑ ቀጥሏል። ክልሉ የፌደራል መንግስት አሳውቆ ጣልቃ እስኪገባ የዜጎችን መከራ የሚያል ነበረም። ይህ መዘግየት አብይ አህመድ የሚማሩት የፌደራል መንግስት ድክመት ተደርጎም እየተመዘገበ ነው። እውነቱን ለመናገር የፌደራል መንግስቱ ጉዳዩን እንደሰማ ጣልቃም ቢገባ የመጀመሪያው ጩኸት አሰሚዎች የክልል ኮሚኒኬሽኖች ሰራተኞች ሊሆኑ እንደሚችሉም መጠራጠር አይቸግርም። ይህ ደግሞ ከላይ የሶማሌን ክልል እንደ ማሳያ እንዳነሳሁት ፌደራሉ ያለ ክልል እውቅና ጣልቃ በመግባት ህገ መንግስታዊ ድንጋጌን